ትግራይ ውስጥ የነበሩትን አባሎቻችንን አስረው አንድ ቀን ካሳደሩ በኋላ በበነገታው ፈተው በ24 ሰዓት ውስጥ ክልሉ ለቃቹ ካልወጣቹ ለሚደርስባቹ ጉዳት ተጠያቂዎች አይደለንም ብለው የግል ፋብሪካዎችም ወድመዋል የግለሰቦች ንብረቶችም የተዘረፉ አሉ። ስለዚህ የራሷን የጭነት መኪናዎች እንትን አድርጋ የኤርትራን መከላከያ አልብሳ የፌደራሉን ልብስ አልብሳ ነቃቅላ ማትወስድበት ሁኔታ አይኖርም ብዬ አላስብ። ነቅላ የሆነ በረሃ ላይ ልታስቀምጠው ሁሉ ትችላለች። ያለ ስሙ ስም እየተሰጠው ከሆነ መጣራት መቻል አለበት። ምክንያቱም በፕሮፓጋንዳ ደረጃም የአፋር ልዩ ኃይል ይህን አደረገ አልተባለም። የፈለገው ምሽግ ቢያደርገው የፈለገው ምሽግ አድርጎ ቢጠቀምበት የኛ መከላከያ አልናጀሽን አይነት እንትን ይመታል ብዬ አላስብ። እንደ መንግስት ወይም እንደ ሀገር ሳይሆን ቀበሌ ላይ እኮ ጠቆሞ የሚያሳስር ማለት ትግሬውን ትግሬ ጠቆሞ እኮ ያሳስራል። አሁን ባለው ሁኔታ ገብቷል። በቆየ ቂም ወይም በፖለቲካ በተለይ የነሱ ሰዎች የሆኑ ውሸታቸውን ሰው እንዲንገላታ ማለት ነው ጠቆሞ የሚያስይዙ እኮ አሉ። ሰላም ጤና ይስጥልኝ የኛ ዩቲዩብ ተከታታዮች። የዛሬ እንግዳችን አቶ ተክሌ በቀለ ከዚህ ቀደም የኢዴፓ ፓርቲ ትግራይ ክልል ስራ አስፈጻሚና የትግራይ ተወካይ እንዲሁም ደግሞ የአንድነት ፓርቲ የትግራይ ክልል ተጠሪ በኋላም የአንድነት ፓርቲ ተቀዳሚ ፕሬዝዳንት በመሆን በፖለቲካው ይሳተፉ በመቆየት በአሁኑ ወቅት የዜማ ከፍተኛ ስራ አስፈጻሚ በመሆን ፖለቲካ ውስጥ ተሳትፎ እያደረጉ ይገኛሉ። አቶ ተክሌ ለማታውቋቸው በኢትዮጵያ ፖለቲካ ውስጥ ራሳቸውን ደብቀው የቆዩ እንዲሁም ህወሓት በኃይል ከያዘ ስልጣን መንበር ለማስወገድ በተደረገው ትግል ያለ ፍርሃት የበኩላቸውን የወጡ ከዛ በተጨማሪ በወቅቱ በትግል ወቅት የትግል አጋሮቻቸው ጓደኞቻቸው ለስርና ለከፋ ችግር ሲዳረጉ ቀድሞ በመገኘት ድጋፋቸውን የሚሰጡ አጋርነታቸውን የሚያሳዩ እንዲሁም ለትግሉ በሚደረጉ አስተዋጽኦች የራሳቸውን ትልቅ ድርሻ የሚወጡ በትግል አጋሮቻቸው የሚወደዱ ብቻ ሳይሆን ወደ ሀገር መሪነት መጥተው ፊት ለፊት እንዲታዩ የሚናፍቁ ሀገር ወዳድ ኢትዮጵያውያን ናቸው። ለዛሬም ከኔ ጋር በትግራይ እየተከናወነ ያለውን የህግ ማስከበር ሂደት እንዲሁም ደግሞ ክልሉን ጎብኝቶ ስለመጡ በዛ ላይ እና ተዛማጅ ጉዳዮች ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አቶ ተክሌ እንኳን ደህና መጡ። እንኳን ደህና ቆያችሁ። ትግራይ ክልል ሄደው ነበረ። እንደው እስኪ የትግራይ ክልል የነበረው ከህወሓት በኋላ ለመጀመሪያ ጊዜ ክልሉን ረግጠዋልና የነበረው ድባብ ምን ይመስላል? የህዝቡስ እንደው የአካባቢውን ትንሽ ገለጻ ያደርጉልን። አመሰግናለሁ ሀብትሽ አበዛህብኝ ያለው ነው። ለሰጣችሁኝ እድልም በጣም አመሰግናለሁ። ምንድነው ትግራይ ያው ከኦልሞስት ከ10 አመት በኋላ ነው የሄድኩት የተመለስኩት። ከዛ በፊት አንዳንዴ ለፊልድ ስራዎች ለመስክ ስራዎች ወጣ ነበር። የታወቀ ነው እዛ ያለው ተጽዕኖ፣ የአረና ልጆች ምን አይነት ተጽዕኖ እንደሚደርስባቸው፣ የኢዜማ ሰዎች የተቃጠቀላይ ለተቃዋሚ ፓርቲዎች እስር ቤት ነበረች ማለት ይቻላል ትግራይ። ከዚህ በፊት በአንድነት ፓርቲ ውስጥ ያለን ሰላማዊ ሰልፍ ለማድረግ የሚሊዮኖች ድምጽ ለነጻነት የሚል ፕሮግራም ነበረን። በዛ ፕሮግራም በመላ ኢትዮጵያ ሰላማዊ ሰልፎችን አድርገናል። ደቡብ ለምሳሌ እስከ ጂንካ ድረስ፣ ኦሮሚያም እስከ ባሌ ድረስ አድርገን ነበር። በተለያዩ ትንሽ ከተሞችም አድርገን ነበርና በአማራ ክልልም በየትኛውም አድርገን ነበር። ትግራይ ሄደን የዛ የነበሩ የሄዱትን ከዚህ ከማዕከል የሄዱትንና ትግራይ ውስጥ የነበሩትን አባሎቻችንን አስረው አንድ ቀን ካሳደሩ በኋላ በበነገታው ፈተው በ24 ሰዓት ውስጥ ክልሉን ለቃችሁ ካልወጣችሁ ለሚደርስባችሁ ጉዳት ተጠያቂዎች አይደለንም ብለው በ24 ሰዓት ነበር ያስወጡንና በቲፒኤልኤፍ ዘመን በተለይ ትግራይ ያው መላ ኢትዮጵያ ጭቆና ስር ነበር፣ በተለይ ትግራይ ደግሞ እስር ቤት ነበረ ማለት ይቻላል። ስለዚህ በከፍተኛ ሰቆቃ ውስጥ ነው የነበር ነው እና ኢቨን እዛም እደግ እዛም ተወለድ ዞሮ ዞሮ እስር ቤት ነው የነበረው። ስለዚህ ከአስር ዓመት በኋላ 2002 ምርጫ እንዳለቀ እኔ አዲስ አበባ በስራ ምክንያት ተዛወርኩኝ። ከዛ በኋላ ሲሄድ እንኳን በተወለድክበት ከተማ ተሳቀህ ነው ሾከክ ብለህ ነው የምትመለሰው። ከ10 ዓመት በኋላ ተመልሼ ሲሄድ ቲፒኤልኤፍ የለም። ልዩ ስሜት ነው የፈጠረብኝ። የነጻነት ምድር አድርጌ ነው ያየሁት። አንጻራዊ
ጆሊ ንጻነት ስካውን የኛ ያለው የመረጥነው መንግስት የለም ግን አትሊስት ከሞላ ጎደል ማhall ሀገር የፈለግነው እንናገራለን የፈለግነው እንጽፋለን እንደፈለግነው እንደራጃለን እናልባት ከህግ እንትን ካልወጣን መስተቀር እርግጥ ለአንዳንዶች የፈለጉትን መናገርም ያሳሰረ እንደሆነ እናቃለን አሁንም እዚህም ራሱ ግን ትግራይ ላይ ስትሄድ የበለጠ እንትን ይላል ያ ንጻነት ሲናፍቅ ስለኖረዛ አንጻራዊ የሆነ ንጻነትም ሲናፍቀን ስለኖረ ትግራይ ላይ ከሄድኩኝ በኋላ ልዩ ስሜት ነው የተሰማኝ ሆኖም ግን የደረሰው ጉዳት ደግሞ እና ማህበረሰቡ ላይ የተፈጠረው ስሜት እጅግ ልብ ይነካል ምንም እንኳን የቲፒኤልኤፍ 46 አመት የቤት ስራ ቢሆንም ምንም እንኳን ቀጣይ ሊሆን ቢችልም ለህ ችግራችን ቀጣይ ሊሆን ቢችልም እስከተወሰነ ጊዜ ድረስ ያ መርዝ ተነቅሎ ግን ህዝቡ የሰላም አየር እየተነፈሰ ግን ደግሞ በደረሰበት ጥቃት ችግር ውስጥ መውደቁ ልብ ይነካል ትግራይ ውስጥ መከላከያ በጣም የተጠና ኦፕሬሽን ነው ያደረገው ጦርነት ውስጥ ጉዳቶች ይኖራሉ ከባድ መሳሪያ ከዚህም ከዛም ይተኮሳል ሲቪሎች ሊሞቱ ይችላሉ የሞቱ ሲቪሎች አሉ በመከላከያም በቲፒኤልኤፍ ያልጎዳው የትግራይን ህዝብ የጎዳው ወረራው ነው የትግራይን ህዝብ የጎዳው የታጠቁ ቡድኖች ያደረሱት ውድመት ነው እንጂ በመከላከያ በደረሰው ጉዳት የትግራይ ህዝብ በጣም አዝኖ ከመከላከያ ጎን ነው እና ያ ዘረፋ ያ ውድመት ያ ከኋላ መወጋት ግን በተለያዩ ኃይሎች ህዝቡን ጎርቶታል ስሜቱን ጎርቶታል ያን ነው ተገንዝቤ የመጣሁት ኦኬ እንደው ምናልባት ያው በዝርዝር ንጭታቸዋለን ብዬ ነው ወደ ትግራይ ክልል ሄደዋልና እንደው እስኪ ያዩዋቸው ቦታዎችን እንደው ዝርዝር አድርገው ምን አይነት ነገሮችንም እንዳዩ በዛው ይገልጹልኝ ምክንያቱም የለውይታችን መነሻም ይሆናል ያዩዋቸው ቦታዎች ትግራይ ውስጥ በአብዛኛው ወቅሮ አካባቢ አይተን ነበር ወደ አድጉደም አካባቢ እንትን ብለን ነበር አይተን ነበር የተወሰኑ ሰዎች ሆነን ከዛ የተሰባ አካባቢ ምዛ መቀሌ አካባቢ ወጣ ብያለሁኝ ከዛው እጭ ግን በአብዛኛው መቀሌ ላይ ነው ኮንሰንትሬት ያደረግነው የእንትን ያደረግነው ግን በርካታ መረጃዎችን ሰብስበናል በጦርነት ወቅት እዛ የነበሩ ሰዎችን አነጋግረናል ቀደም ሲል ተቃዋሚ የነበሩ ተቃዋሚ ስለ በፓርቲ ያልታቀፉ ግን ተቃዋሚ የነበሩ ሰዎችን ምሁራንን አነጋግረናል የፖለቲካ ፓርቲዎች በተለይና አረና እዛ ውስጥ ስለነበሩ በጦርነቱ መሃል ስለነበሩ ከተንቤን እስከ ማይጨው ከማይጨው እስከ ሆመራ ድረስ አባሎች ስለዋሏቸው አሁንም ከጦርነቱ በኋላ ደርሰው ስለመጡ የቴዲፓ አባላትም እንደዚሁ የኢዜማ አባላትንም አነጋግረናል ስለዚህ በርካታ ዳታ ለመሰብሰብ ሞክረናል መረጃዎችን ለመሰብሰብ ሞክረናልና አይተናል ጉዳቱ መቀሌ እንደርታ የሚባለው አካባቢና ደቡባዊ ትግራይ ወደ ማይጨው አካባቢ ያለው ከሞላ ጎደል ደና ነው ጉዳቱ የተወሰነ ያው የጦርነት እንትን ዘራፊ ምናምኖች ሊፈጠሩ ይችላሉ ከዛ ውጪ ዩኒቨርሲቲዎች የመንግስት ተቋማት የመንግስት አንዳንድ የመንግስት ተቋማት ኮምፒውተር ምናምን የተሰረቁባቸው አሉ ከዛ ውጪ ግን አጠቃላይ ተቋማት ደና ናቸው ከመቀሌ ጀምሮ ይሄ ቀደም የገለጽኩልህ የከፋ ጉዳት ያለው ከውቅሮ ጀምሮ ያለው ነው ውቅሮ መድኃኒት ፋብሪካ ማነው የቆዳ ፋብሪካ ነበር ሙሉ በሙሉ ወድሟል ሸባሌ ዘርስም ይባል አድግራት ዩኒቨርሲቲውን ጨምሮ በጣም ወድሟል ያው መንግስትም ገልጾታል ትምህርት መቀበል ማስችልበት ደረጃ ላይ ደርሷል አድግራት መድኃኒት ፋብሪካ ሙሉ በሙሉ ወድሟል አልመዳ ጨርቃጨርቅ ፋብሪካ ሙሉ በሙሉ ወድሟል የግል ፋብሪካዎችም ወድመዋል የግለሰቦች ንብረቶችም የተዘረፉ አሉ መቀሌ ላይ ግን ዘረፋ ሲባል የከተማ እንትና አለ አይደል ይሄ እህል ሸቀጦች ወዘተ የመሳሰሉ ባይ ዘ ወይ መቀሌ ላይ ነጋዴዎቹ የጤፍ ዋጋ ከ4500 ከ5000 ወደ 10000 ያደረሱት ባንዴ ወጣቶች ተበሳጩና ሸቀጦችም እንደዚያው ጨማመሩ እና ወጣቶች ተበሳጭተው ዘርፈው ለህዝቡ በርካ ሸጡት እና አከፋፈሉት እና የዚህ አይነት በጦርነት የሚያጋጥሙ ነገሮች ናቸው መቀሌ አካባቢ ላይ እና
ወደ ደዋው ትግራይ አካባቢ ያጋጠሙት ያ ቀድም የነገርኩ ጉዳት ያጋጠመው ከወቅ ወጀምሮ ወደዛ እስከ ትልባለው እስከ ሽሬ ባለው ነው። ኦኬ። ምናልባት ኢየሱስ ሚት እንዴታዩት አሁን ምክንያቱም ይሄ መንግስት የግ ማስከበር ይደሰት የሚዋጉት የህዋት ከፍተኛ አመራር ሳይሆን ወታደሩ የትግራይ ህዝብ ልጆች ናቸው። እናትም በሰብም ምስም ልጆችም ያላቸው ናቸውና እንደው በዚህ በማስከበር ማስከበር ሂደት ላይ በተፈጠረው ነገር የትግራይ ቁጭት ውስጥ ወይም ደግሞ ቂም መቋጠር ውስጥ አልገባም። ሚሊተሪው ጋር ምንም አይነት እንትን የለውም። ከመከላከያ ጋር እንደውም ደስተኛ ነው ቲፒኤልኤፍ ነቅሎ በመጣሉ። ምክንያቱም መከላከያ ላይ የደረሰው ጉዳት በጣም አሞታል የትግራይ ህዝብ። አብዛኛው ህዝብ በጣም ቆጭቶታል። ምክንያቱም ክህደት ነው የተፈጸመው። መከላከያና የትግራይ ህዝብ ሰሜን እዝ እጅና ጓንት ነው የነበሩት። በክፉ በደጉ አብሮ የኖረ ድርጅት ነው ረጅም ዘመናት። የሆነ አሁን ያጋጠመኝ አንድ ታሪክ አጉላ አካባቢ ላይ ታላቅ ወንድሟ ልዩ ኃይል ነው፣ ባሏ መከላከያ ነው። እነዚህ ሰዎች ናቸው እንትን የተባሉት እና ከባለቤቷ ጋር ሆና ልዩ ኃይል አስገድዶ ሲያስሯቸው አብራት አስራለች ከባል ያለይም ብላ ማለት ነው። በኋላ ሲፈቱ ተፈታለች። እና እጅግ በጣም ልብ የሚነካ ነው የመከላከያው ጉዳይ የደረሰበት እና በትግራይ ህዝብ ቲፒኤልኤፍ ይሄን በማድረጉ በመመታቱ ደስተኛ ነው ይላል። መቀሌ ላይ ሙሉ በሙሉ የተገነዘብኩት ይሄን ነው። በመልሶ ማደራጀቱም በኩል እያየ ነው እኮ በፍጥነት እየተደራጀ ያለው አንዳንድ ከተማዎች ላይ በተለይ አሁን ሽሬም አካባቢ ላይ ወደዚህ ወደ ደዋዊ ትግራይ መቀሌ አካባቢ ላይ መልሶ የራሱ መዋቅር እንትን እያደረገ ነው። ሰው ደስተኛ ሆኖ ከአዲሱ ጊዜያዊ መንግስት ጋር የራሱን የፈረሰው መዋቅር እያስተካከለ ነው። አዳዲስ ሰዎችን እየመረጠ ነው። ደስተኛ ነው። የትግራይን ህዝብ ያሳዘነው እነዚህ የታጠቁ ኃይሎች የሚዘርፉት ዘረፋና የሚገሉት ሲቪሊያንን የሚያጠቁት ነው። እነዚህ ኃይሎች ህዝቡ እያለ ያለው ከኤርትራ የመጡ ናቸው ነው እያለ ያለው በብዛት። እንዲሁም የቲፒኤልኤፍ ሰዎችም ሊሆኑ ይችላሉ። የቲፒኤልኤፍ ሰዎች አብዛኛው ይሄ ልዩ ኃይል የሚባለው የተበተነ ኃይል አለ። እስረኞችም ነበሩ። በርካታ እስረኛ በተለይ መቀሌ አካባቢ በአምስት አስር ሺዎች የሚቆጠር እስረኛ ተበትኗል። እና እነዚህ የኤርትራን መከላከያ ልብስ እና የእኛንም መከላከያ ልብስ እየለበሱ ይዘርፋሉ ነው እየተባለ ያለው። ስለዚህ ህዝቡ በጣም እያበሳጨው ያለው በኤርትራ በኩል ሰርገው ገቡ የሚባሉት ታጣቂ ኃይሎች ናቸው። ስለዚህ በዚህ ጉዳይ ላይ መንግስት እኔ ገለልተኛ የሆነ ኢትዮጵያዊ ሀገር በቀል ድርጅት ልክ እንደ ኢሰመኮ አይነት ለምሳሌ እና ሌሎችም ታዋቂ ሰዎች የተሰባሰቡበት ገለልተኛ የሆነ ወገን ተቋቁሞ ይሄን የደረሰውን ጉዳት አጥንቶ ይቅርታ የሚጠየቅ ከሆነ ህዝቡንም ይቅርታ ተጠይቆ የፈረሰው ነገር እንዲገነባ ካልተደረገ በስተቀር ቅሬታው በአጭር ጊዜ የሚፋቅ መስሎ አይሰማኝም። የትግራይ ህዝብ ያሳደረው ስሜት በጣም ጥልቅ ነው። በዚህ በጥቃቱ በኩል ምናልባትም ዝም ብሎ ከታለፈ ለወደፊቱ መረጋጋት አስቸጋሪ ሁኔታ ሊሆን ይችላል ብዬ አስባለሁኝ እና መጠናት መቻል ያለበት ይመስለኛል እንጂ በመከላከያ በኩል ምንም አይነት እንትኑ የለበትም፣ ችግር የለበትም፣ ጥያቄም የለበትም የለበትም። ምናልባት ግን እዛ ላይ በተደጋጋሚ ጊዜ የአሲምባውም ከኛ ጋር አንድ ጊዜ ውይይት ጠርቻናቸው አውርተን ነበረ። ብዙ የትግራይ ሊቃኖችም አክቲቪስቶችም የሚናገሩት የኤርትራ ወታደሮች ገብተው ትልልቅ ፋብሪካዎችን ሁሉ እያነቀሉ ይዘው እንደሚሄዱ ተናግረዋል። ተጨባጭ መረጃ ግን ማግኘት አልቻለም። ምናልባት ከእርሶ ግምገማ አንጻር እነዚህ የተባሉት ፋብሪካዎች እውነት ተነቅለው ሄዱ? ምናልባት እንደ መረጃ ያያቻቸዋል ወይ? ከዛ በተጨማሪ ደግሞ ህወሓትም ስትወጣ ደግሞ አውድማቸው ልትወጣ የምችላቸው ፋብሪካዎች ይኖራሉ፣ ግን የመንቀልስ አቅም ይኖራታል ወይ? በዛ ጊዜ ውስጥ ራሷን ከማስመለጥ አንጻር ህወሓት ራሱ ፋብሪካ ነቅላ መሄድ ትችላለች ብሎ ማሰብ ይቻላል? ህወሓት ፋብሪካ ነቅላ የምትሄድበት ምክንያት የለም። ግን የድራማው አካል የማትሆንበት ግን ምንም ምክንያት የለም። ምክንያቱም እዛ ሁና የምታስበው ነጭፈው የነበረው ከባድ መሳሪያ ሮኬት ወደ ኤርትራ ነው፣ ወደ አማራ ክልል ነው፣ ሲቪሊያን ላይ ነው። ስለዚህ እሷ ለመኖር ጦርነቱ የአማራና የትግሬ ጦርነቱ የትግራይና የኤርትራ እንዲሆን ትፈልግ ነበር። እንደገና በይፋ ስትናገረው የነበረው ደግሞ የትግራይ ህዝብ
ማለት በሰፊ በፕሮፓጋንዳ በሚዲያው ስትሰራበት የነበረው ደግሞ የትግራይ ህዝብ ተከባሃል፣ በዚህ ኤርትራ፣ በዚህ አማራ፣ በዚህ ፌደራል ሶስቱ ኃይሎች ሊያጠቁህ ነው ሲባል የነበረው። ስለዚህ ያን ስዕል ለመስጠት የማታደርገው ጥረት አይኖርም ብዬ አላስብም። ስለዚህ የራሷን የጭነት መኪናዎች እንትን አድርጋ የኤርትራን መከላከያ አልብሳ የፌዴራሉን ልብስ አልብሳ ነቃቅላ የማትወስድበት ሁኔታ አይኖርም ብዬ አላስብም። ነቅላ የሆነ በረሃ ላይ ልታስቀምጠው ሁሉ ትችላለች። ህዝቡ ግን በተጨባጭ እያለ ያለው አብዛኛው ሰው እየተናገረ ያለው ቅድም እንዳልኩ የተጠቁ ሰዎች በብዛት መቀሌ እየገቡ ነው። በጦርነቱ የነበሩ ፓርቲዎች ሂደው አሰሳ አድርገዋል። በተለይ አረናና ቴዴፓ አሰሳ አድርገዋል። ተነቅለዋል፣ ንብረት ወድሟል። ይሄ የታወቀ ነው። ተነቅሎ ተወስዷል። የአዲግራት ዩኒቨርሲቲን እኮ ቅድም እንዳልኩ መንግስትም ጭምር ነው እየተናገረ ያለው። ተነቅሎ ተወስዷል። ስለዚህ ይሄ ብቸኛው እና ጥሩ የሆነ ስዕል ሊሰጥ የሚችለው በገለልተኛ ወገን ተጣርቶ ሲቀርብ ነው። ካልሆነ ለረጅም ጊዜ የኢትዮ ኤርትራ ግንኙነትም አደጋ ይፈጥራል። በረጅም ጊዜ ግንኙነታችን፣ ምክንያቱም ቂም ነው የሚቋጠረው፣ ትውልዱ ቂም ነው የሚይዘው፣ ህዝብ ቂም ነው የሚይዘው። ስለዚህ ጊዜ ነው የሚጠብቀው። ስለዚህ ለሰላማችን አስጊ ነው። እንዲሁም ሌሎች የታጠቁ ኃይሎችም ካሉ ያለ ስማቸው ስም እየተሰጣቸው ካለ፣ ለምሳሌ የአማራ ልዩ ኃይል በዛ ገብቶ እንደዚህ አድርጓል ምናምን የሚሉ የእነሱ ሚዲያዎች ይናገራሉ። ህዝቡ በተጨባጭ ያን እያለ አይደለም። እንዲያውም እኔ እንደኔ ሀሳብ መቀሌ ላይ አንድ ያየሁት ነገር ምንድን ነው እና እዚህ ወደ ማይጨው መስመሮች የአፋር ልዩ ኃይል ገብቶ ህዝቡን ይጠብቃል። ስለዚህ የአማራ ልዩ ኃይልም ተከዜን ተሻግሮ ህዝቡን መጠበቅ ነበረበት ነው የምለው እኔ። ፖለቲካችን በጣም የደከመ መሆኑ ነው እንጂ ለዚህም ፌዴራል መንግስት ህጋዊ የሆነ መሰረት ማመቻቸት ነበረበት። ህጋዊ እርምጃ ነው እየወሰደ ያለው አይደል? በጉልበት ነው ቲፒኤልኤፍ እየተመታ ያለው፣ በጉልበት ነው የጀመረው። ስለዚህ በጉልበት ህዝቡ የማይጠበቅበት ምን ምክንያት አለ? ፖለቲካችን የተበላሸ ስለሆነ ግን ከዚህ ወዲያ እናልፍም ተብሎ ነው የቀረው እና እኔ ተከዜን ተሻግሮ በዚህ በምዕራብ በኩልም በደቡብ በኩልም ራሱ ማይጨውን አልፎ ትግራይን መጠበቅ ነበረበት አብሮ ብዬ ነው ማስበው። እና ያለ ስሙ ስም እየተሰጠው ያለ ኃይልም ካለ ትክክል ስለማይመጣ መጣራት መቻል አለበት። ምክንያቱም የእነሱ ሚዲያዎች ያለ ስሙ ስም እየሰጡ ነው። በተጨባጭ ያየነው እንትን የለም። እዛ አካባቢ ግን የማይካድራን ንጹሐን ሲገድል ሰውን ስሜት ውስጥ ለመክረት ነው። በዛኛው ሳይድ የአጸፋ እርምጃ እንዲወሰድ ህዝቦች አብረው እንዳይኖሩ ነው፣ ህዝብ አብሮ እንዳይኖር ነው እየተፈለገ ያለው። ስለዚህ ቲፒኤልኤፍ የዚህ ድራማ አካል የማይሆንበት ምክንያት የለም ነው እና ከዚህ እንትን ሊያወጣን የሚችለው መጠናት ሲችል ነው፣ በገለልተኛ ወገን ሲጠና ነው። ለደረሰው ቁስ በጀት ይመደባል፣ ችግር የለም። ኢትዮጵያውያን ይገነቡታል፣ የትግራይ ተወላጆች ይገነቡታል። ለዚህ ለፈረሰው ነገር ዓለም አቀፍ ማህበረሰብም እንትን ማድረጉ አይቀርም። የማይተካው የህዝቡ ስሜት ነው፣ የማይጠገነው በቀላሉ የማትጠገነው የህዝቡ ስሜት ነው። ስለዚህ የህዝቡ ስሜት ወደ ተሻለ ደረጃ ለማምጣት ይሄ ነገር መደረግ መቻል አለበት ብዬ አስባለሁ። ኦኬ። ያው ትግራይን ጎብኝቶ ከመጡ በኋላ በማህበራዊ ሚዲያ የተለያዩ ያዩት ነገር እያስነበቡን ነው። እዛ ላይ ከህወሓት በመቀጠል ተጠያቂ የሚሆኑ ኃይሎች አሉ ብለዋል እና እነዚህ ኃይሎች እነማን ናቸው? የሚጠየቅበት ምክንያት በምን ምክንያት ነው? አዎ፣ ጦርነቱን ህወሓት ብቻ አልጀመረውም። የጀመረው ህወሓት ነው ጦርነቱን። ግን ለምሳሌ የፌዴራል መንግስት ለሶስት ዓመታት ያክል እነሱ ሲደራጁ ምን ይሰራ ነበር? ስለዚህ ከጦርነት በኋላ ተጠያቂ የሚሆነው ኃይል መጠየቅ መቻል አለበት። መከላከያ ላይ ያ ሁሉ ጉዳት ሲደርስ የመከላከያው የተለያዩ የሴኩሪቲ እንትኖች ምን ይሰራ ነበረ? ገብቷል። በርካታ የሆኑ ጉዳቶች አሉ። ይሄም ተጣርቶ ሲመጣ በዘረፋ ላይ የተሰማሩ ኃይሎች ካሉ ለምሳሌ የሻዕቢያ ወይም የኤርትራ መከላከያ ኃይል ገብቶ ይሄን ድርጊት እየፈጸመ ከሆነ ተጠያቂ ይሆናል። ገብቷል። ከህዝቡ ስሜት ይወጣና ተጠያቂው ተለይቶ ይታወቃል። የኢትዮጵያና የኤርትራ ህዝብ ሳይሆን ጉዳዩ የትግራይና
የኢትዮጵያና የትግራይ አካባቢ ህዝብና የሻዕቢያ ጉዳይ ይሆናል። ምክንያቱም ሉዓላዊነትን ጥሷል ማለት ነው። የኢትዮጵያ መንግስትም ይሄን ፈቅዶ ከሆነ ተጠያቂ ይሆናል። ሶ የተለያዩ ተጠያቂ ኃይሎች ይኖራሉ ከዚህ እንትን በኋላ። ያ ማለት ግን በይቅርታም ለጠፉት ጥፋት በይቅርታም እንትን የሚባልበት ሁኔታ ሊኖር ይችላል። ብቻ ህዝቡ ከዚህ ውስብስብ ነገር ውስጥ ሊወጣበት የሚችልበትንና ህዝቡ ወደ ኖርማል ስሜቱ ወደ መደበኛ ስሜቱ የሚመለስበትን ሁኔታ ማመቻቸት ግዴታ ይሆንብናል ማለት ነው። ምናልባት ግን እንደው ግልጽ ለማድረግ ያህል ከህወሓት ቀጥሎ ፌዴራል መንግስት ያው ተጠያቂ የሚሆንበት ነገር አስቀምጧል። ሌላ ምናልባት የተደራጀ ኃይል ወይ የክልል መንግስታቶች ለእነዚህ ነገሮች ተጠያቂ ሊሆንበት የሚችልበት መንገድ አለ? የክልል መንግስታት በየትኛው እንትን ሊሆኑ ይችላሉ? አንዳንድ አሁን ለምሳሌ በአማራ ክልል ላይ ያለው አሁን ብዙ ሰዎች የአማራ ልዩ ኃይል አላስፈላጊ ነገር እያደረገ ነው ብለው ወቀሳም የሚያቀርባሉ። በዛው ልክ ደግሞ እንደውም እሱ በመኖሩ ሀገር የማዳን ስራ ተሰጥቷል ብለው የሚያምኑ አካላት አሉ። ምናልባት የትግራይ ህዝብስ የአማራ ልዩ ኃይል የአማራ ህዝብ እኛ ላይ በደል አድርሷል ብሎ የሚለው ስሜት ይኖራቸው ይሆን? በህዝብ ደረጃ የለም ነው የምልህ። በሚዲያ ደረጃ በፕሮፓጋንዳ ደረጃ አለ። በህዝብ ደረጃ ሂዶ ማየትን ይጠይቃል። አካባቢው ላይ በተጨባጭ የደረሱ የሆነ በአማራ ልዩ ኃይል ቅድም እንዳልኩ ነው የአማራ ልዩ ኃይል ተከዜን ተሻግሮ የትግራይን ህዝብ ቢጠብቅ በጣም ታሪካዊ ፍጻሜ ይሆን ነበር፣ ለኔ በጣም ጥሩ እንትን ይሆን ነበር። ግን አትሊስት ባረፈበት አካባቢ ላይ ያን ያክል ጉዳት እንትን አላደረሰም። ግን መጣራት መቻል አለበት የምለው ለዚህ እኮ ነው። ያለ ስሙ ስም እየተሰጠው ከሆነ መጣራት መቻል አለበት። ምክንያቱም በፕሮፓጋንዳ ደረጃም የአፋር ልዩ ኃይል ይህን አደረገ አልተባለም። ገብተዋል። በፕሮፓጋንዳ ደረጃ ግን የአማራ ልዩ ኃይልንም ሻዕቢያንም ምንም የሚያስገቡ አሉ። ስለዚህ ዋናውና ትክክለኛ እንትን ሊመጣ የሚችለው ተጣርቶ ለህዝቡ እውነተኛው ነገር ሲቀርብ ነው የሚል ነው የኔ እንትን ያለኝ። አልነጃሽ ተጎድቷል በጣም አሁን አንድ ሁለት ቀን ሶስት ቀን ውስጥ በጣም ተብሏል። ነገር ግን መንግስት ደግሞ ይህን ነገር በይፋም እንደዚህ ነው ብሎ እስካሁን ድረስ ደብቆ ነው የቆየው። እንደውም ከአንዳንድ ሰዎች ቀድሞ እንደተጎዳ አሁን ነው ወደ ማህበራዊ ሚዲያ የመጡ የሚሉ አሉ። ይሄ ነገር ስናየው ሌሎች አብያተ ክርስቲያኖች፣ ሌሎች ቤተ እምነቶች ጥቃት አደረሰባቸው? እውነት አልነጃሽ ላይ የደረሰውን ነገር እናንተ በቂ መረጃ አላችሁ የሄዳችሁ ሰዎች? በመጀመሪያ ደረጃ መታወቅ ያለበት ቲፒኤልኤፍ ጦርነቱ ይሄ ግጭቱ የአማራና የትግሬ ወይም ደግሞ የትግሬና የኤርትራ እንዲመስል ሲጥር ነው የነበረው። ስለዚህ አልነጃሽ ላይ አሁን ታሪካዊ ቅርሳችን ነው። ምንም እንኳን ይሄም ራሱ በገለልተኛ ወገኖች መጣራት ካለባቸው ጉዳዮች ውስጥ አንዱ ቢሆንም የቲፒኤልኤፍ እጅ አይኖርበትም ብዬ አላምንም እዚህ ጋር። ምክንያቱም ኢትዮጵያ እንደገና ወደ ሃይማኖት ጦርነት እንድትገባ ሊፈለግ ይችል ይሆናል ሊፈልጉ ይችላሉ። መረጋጋት እንዳይኖር፣ ሰላም እንዳይኖር መሀል ሀገር ላይ ኢትዮጵያ ላይ ለምሳሌ በዚህ የሃይማኖት ግጭቶች ከተነሱ እኛ የምንፈልገውን ሪፐብሊክ ያው ነግረውናል እኮ እስራኤልን የመሰለች ጠንካራ ሪፐብሊክ መመስረት እንፈልጋለን ብለዋል። ስለዚህ እንደዛ አይነት እንትን ያደርጋሉ አያደርጉም ብዬ አላስብም። ሊያደርጉ ይችላሉ። ሆኖም ግን እኔ አንድ በጣም እንትን ልሆን የምችለው የፈለገው ምሽግ ቢያደርገው የፈለገው ምሽግ አድርጎ ቢጠቀምበት የእኛ መከላከያ አልነጃሽን አይነት እንትን ይመታል ብዬ አላስብም። የእነዚህ ሰዎች ታሪክ ያው የቲፒኤልኤፍ ጀነራሎችም ራሱ ሲነግሩን የነበረው ዋልድባ ገዳምም ገብተው ይሰልሉ እንደነበር ልብስ ለብሰው ምናምን በጉራ ማነው በእንትን ነበር የሚያወሩት፣ የሆነ እንደ ጀብድ ነበር የሚያወሩት። ስለዚህ ለሃይማኖት ተቋማት ያን ያክል ክብር ይኖራቸዋል ብዬ አላስብም። አሁንም ቤተክርስቲያን ውስጥ መሽገው እና የጦር መሳሪያ አከማችተው ሁሉ እንደተገኙ መረጃው እየቀረበ ነው፣ በመከላከያም ቀርቦ ሰምተናል። ስለዚህ መከላከያው እነሱ መሽገውበታል የሚባሉ የቤተ እምነቶች እና ቅርሶች ላይ ይተኩሳል የሚል እምነት የለኝም። መቀሌን ለማስለቀቅ ምን ያክል ዋጋ እንደተከፈለ ማለት ምን ያክል ሚና እንደተጫወቱ እናውቃለን፣ ትልቅ ከተማ ላይ ማለት ነው። ስለዚህ ቤተክርስቲያን ላይ እንደዛ የሚያደርግበት ሁኔታ እንትን አይልም። ግን
አሁንም የዛ አካል ነው ሙሉ በሙሉ ለሚዛናዊ ለመሆን ቲፒኤልኤፍን ሙሉ በሙሉ ተጠያቂ ላለማድረግ በገለልተኛ ወገን መጣራት መቻል አለበት። እንዴ እዛ በሄዳችሁ በሰዓት ላይ የተለያየ ገጠመኞች ይኖራችኋል ይያስባለሁ። በመረጃ ጥረት ወይ ደግሞ ኢንፎርሜሽን ጋፕ በመኖሩ ተነሳ ህዋት ያሸነፈች የሚመስለው ወገን አላጋጠማችሁም ወይ? ከዛው ጨማሪ ደግሞ ህዋት አሁን ማሸነፋ ክልሉን ተመራለች ብሎ በተስፋ የሚጠብቅ ህዝብ እንደው በጥምጥምታም እንደው በአካልም እንደዚህ የገጠማችሁ ነገር አለ? አለ። በመናረጉ አንድ ቀን መሰለ ወጣቶች የነሱ አባላት ደጋፊዎች በሞተር ሳይክል ወጣቱን ብልጽግና ሰው ያፈሰ ነው ወጣቶችን ያፈሰ ነው ለጦርነትና አምልጡ በረሃ ግቡ ብለው እንተናረጉ። እንዲሁም ደግሞ ጦርነት ሊጀመር ነው ቲፒኤልኤፍ ልትገባ ነውና ጤፍ ግዙ በርበሬ ግዙ ምናምን ብለው የተወሰነ ሽብር ፈጠሩ። ወዲያው ነው ኮንትሮል የተደረገው እና ስቲል ያው ከነገ ዛሬ ይገባሉ ይመጣሉ የሚል እንትን ይነዛሉ፣ የቤት ለቤት ወሬም ይነዛሉ። በነገራችን ገና ነው አሰሳ አልተጀመረም። ፍርሃት ላይ ነው እንጂ ያሉት። አሰሳ ማለት የነሱ አባላት ማን ነው ምን ወንጀል ፈጸመ ወዘተ የሚለው ነገር ሙሉ በሙሉ እንትኑ አቅሙ ገና ነው አልተጀመረም። ስለዚህ እዛ ውስጥ ሆነው ወሬ የሚረጩ አሉ እና ክፉም በጎም ላለመናገር ደግሞ ዝም የሚል ሰው አለ። ምናልባት ይመጡ ይሆን ብሎ ማለት ነው። አሁንም ስጋቱ አለ። ስጋቱ አለ። አዎ። እዚህ ቦታ አሉ፣ እዚህ ቦታ 5000፣ እዚህ ቦታ 3000፣ እዚህ ቦታ 4000 አሉ ተዘጋጅተው እየጠበቁ ነው ወዘተ የሚባሉ ወሬዎች ይመጣሉ እና የሆነ ዝምታን የመረጠ የህብረተሰብ ክፍል አለ የሚሆነው እስከሚለይ ድረስ ብሎ ማለት ነው። አክቲቭሊ እንትን የሚሉ ወጣቶች ግን አሉ ደግሞ እና ነዋሪዎች እንዳትመለስ የሚፈልጉ ይህንም በአደባባይ የሚገልጹ ማለት ነው በድፍረት የሚገልጹ ወጣቶች ደግሞ አሉ። ምንም አንደኛ መመለስ አትችልም፣ እንዳትመለስ ግን መከላከያው አፋጣኝ የሆነ በቃ አለ የሚባልበት ቲፒኤልኤፍ አለ የምትባልበት ኤሪያ ላይ ሁሉ አብረን እንትን እንበል የሚሉ ወጣቶች አሉ። ከገጠር አካባቢ ከዚህ የመጡ ወጣቶች ሁሉ አጋጥሞኛል። ጥቆማ እንደዚህ አይነት የወታደሮችን አይተናልና እኛ እየመራን እንውሰዳችሁ ከሚሊተሪው ጋር የሚሉ ወጣቶች ሁሉ አጋጥመናል። ምናልባት ግን አሁን በጣም የገረመኝ ነገር ምንድን ነው፣ ህዋት ድጋሚ ተዋግታ ልትመጣ ነው፣ ጦርነት ሊጀመር ነው፣ እህል ግዙ፣ ቀለባ ስፈሩ እያሉ የሚናገሩ ሰዎች በአደባባይ ሲያደርጉ የመንግስት አካላቶች እነዚህን አካላት ኮንትሮል የማድረግ ወይም በቁጥጥር ስር የመዋል ስራ ይሰራሉ ወይንስ እንደው ሰላም አስከብሮ ዋና ዋና ተቆጣጥሮ ዝም ማለት ብቻ ነው እያደረጉ ያሉት? አሁን ምን ሆኗል መሰል፣ በዚህ ሁለት ቀን የሰማሁት ፖሊሶች ወደ የተወሰኑ ቁጥር ያላቸው ፖሊሶች ወደ ስራ ተመልሰዋል የሚል ነው። እኔ የታዘብኩት ግን እዛ የታዘብ ነው መከላከያ ትግራይ ሰፊ ነው። ስለዚህ መከላከያ በሆኑ ግንባሮች እየተዋጋ ነው፣ አሰሳ እያካሄደ ነው። ውጊያው አሁንም ሙሉ በሙሉ ቁሟል ማለት አችልም። መንግስት እንደዛ ቢልም የተወሰኑ አካባቢዎች ግጭቶች አሉ። እነሱ አሉ በሚባሉበት አካባቢዎች ሁሉ ማሳደድ አለ፣ ፍለጋ ላይ ነው ያለው። ሰፊ ነው። ስለዚህ የቁጥር ችግር አለ፣ ገብቷል? የብዛት ችግር አለ እና አንድ ረጅም ጎዳና ላይ ሶስት ወይም ሁለት መከላከያ ነው ልታይ የምትችለው፣ በጣም ረጅም እንትን ላይ ማለት ነው። በፓትሮል ነው አብዛኛው የሚንቀሳቀሰው። ትራፊክ ሳይቀር ተደብቋል፣ ገብቷል? ምክንያቱም ፖሊሱንም ትራፊኩንም ምኑንም አባል አድርገዋለች ቲፒኤልኤፍ። ስለዚህ አብዛኛው ሰው አባል በመሆኑ ብቻ ይፈራል፣ ምን ይመጣብን ይሆን። ስለዚህ ወይ ተሸሽጓል ወይ ደግሞ አብዛኛው ሰው ወደ ገጠር ወጥቷል ማለት ነው፣ ሸሽቷል። ስለዚህ የመንግስት የጸጥታ መዋቅር እንዴት በቀላሉ አይዛቸውም የምትልበት ሁኔታ አይደለም። በቀን እኮ አስፈራርተው እንትን የሚቀበሉ አሉ። መቀሌ ላይ ስራ ምልህ ያጡ ወጣቶች የማዕት እስረኛ አለ ብያለሁ። ሞባይልም ትሁን ገንዘብም ትሁን እርቦኛል እናምጣ የሚለው የሚጠይቅህም እኮ አለ። ያው ችግሩ ጥልቀት ያለው ነው ባይዘ ወይ። ስለዚህ እርቦኛልና ስጠኝ የሚልህ እንትን የሚልህ አለ። ሶ ወደዚህ ወደ ጸጥታውና ወደ እንትኑ ለመግባት እንደ ኖርማል እንትን አድርገህ አትቁጠረው። ያውም ስለፈሩ ነው ስለደነገጡ ነው እንደዚህ በሞተር ሳይክል ሩጠው እንደዚህ ውዥንብር ፈጥረው የሚሄዱት እንጂ እንትን ማድረግ ይችላሉ። በጉልበትም የሆነ ነገር ማድረግ ይችላሉ እስከሚያዙና እስከሚነቃ ድረስ። ምክንያቱም መዋቅሩ ሙሉ በሙሉ ፈርሷል። ለመጠቆም እንትን ለማለት ምናምን
በቀላሉ የምትችልበት አይደለም። የመረጃ ፍሰቶች እንኳን በተገቢው ሁኔታ የሉም። ግን በዚህ ሁለት እና ሶስት ቀን ግን ይሄ አሁን ጊዜያዊ አስተዳደሩ ራሱን እያደራጀ መዋቅር እየዘረጋ በተለይ የየአካባቢዎች አስተዳደሮች የመቀሌ ከንቲባን ጨምሮ የራሳቸው መዋቅር እየዘረጉ ሲመጡ ግን ነገሮች በቁጥጥር ስር እየዋሉ እንደሚመጡ ተስፋ አድርጋለሁ። ምናልባት በህወሓት መወገድ የትግራይ ህዝብ አብዛኛው ተነስቷል ማለት እንችላለን ወይስ እንደው ጦርነትን ያው ብዙ አመት ጦርነት ነው እያሳለፈ የመጣው ከመስራችት አንጻር የመጣው ይምጣ ብሎ ተቀብሏል ማለት እንችላለን? አይደለም። ቲፒኤልኤፍ በፈጸመው አንደኛ 46 ዓመት ቀላል አለ ኦልሞስት ሆሞጂኒስ የሆነ አስተሳሰብ እንዲፈጠር ነው ሲጠር የነበረው። ከትግራይ ህዝብ እሴቶች ጋር ሲጋጭ ነው የኖረው ቲፒኤልኤፍ። በመጨረሻ ላይ ደግሞ በመሞቻው ሰዓት መከላከያ የሰሜን እዝ ላይ የፈጸመው እንትን በጣም አቀያይሞታል ከትግራይ ህዝብ ጋር። ስለዚህ የትግራይ ህዝብ መከላከያውም እየገለጸው እንዳለው ምንም እጁ የለበትም በዚህ እንትን ክፍት አድርጎ ነው ያሳለፈው እንጂ እንደዛ አይነት የመከላከል እንትን ቢኖር ኖሮ በጣም አስቸጋሪ ነበር የሚሆነው። እምልህ ከቲፒኤልኤፍ ጎን ቢሆን ኖሮ ትግራይን ገብቶ መቀሌን መቆጣጠርና ቲፒኤልኤፍን ማጥፋት በጣም አስቸጋሪ ነበር የሚሆነው። ግን ቢያንስ ማለት ነው የራሳቸው ጉዳይ ያለው ሰው ይበዛል ቢያንስ አዘርዋይስ በከፍተኛ ድጋፍ ለመከላከያው ሰጥቷል፣ ቦታ ሳይቷል፣ ጠቁሟል፣ ክፉ እንዳይነካቸው አድርጓል። ስለዚህ የትግራይ ህዝብ እዚህ እንትኑ ያው መከላከያውን ገልጾታል እጁ እንደሌለበት እኛም የታዘብነው ይሄን ነው። የትግራይ ህዝብ እንደምናውቀው በጣም ስለ መንግስት የሚገዛ ህዝብ ነው። ከብዙ ጋር ደግሞ ከተለያየ ህብረተሰብ ጋር አብሮ የሚኖር ነው። በአፋርም ከአማራም እንዲሁም ደግሞ በወሎ በኩል ላይ በዛም ትግራይ በዛም ሱዳን እንዲህ ብቻ የሚኖር ህዝብ ነው። አሁን ግን ካለው ነባራዊ አንጻርና በተለይ ደግሞ ህወሓት ስትሰራ ከነበረው ፕሮፓጋንዳ አንጻር የትግራይ ህዝብ ስለሌለ ህዝብ ምን አይነት አመለካከት አለው ብለን መገመት እንችላለን? ምክንያቱም አማራ ያጠቃሃል፣ ፌደራል መንግስት በዚህ ያጠቃሃል፣ በዚህ በኩል አፋር እያሉ ሲቀሰቅሱ ነበር። እንደው ሲያዩት ግን ለአማራ ህዝብ በተለይ ደግሞ ይሄ በጦርነት ውስጥ አብሮ ተሳትፏል ለሚባለው ልዩ ኃይል እንደው ምን አይነት አመለካከት አላቸው? ለየትኛው አሁን የአማራ ኃይል ያጠቃችኋል እንደዚህ ያደርጋችኋል እየተባለ ለብዙ ዓመት እንደ ጠላትም ሲሰበክ የነበረ አለ። እንደው አሁን ከጦርነት በኋላ ህዝቡ እንደው የአማራን ህዝብ ቲፒኤልኤፍ እንደምትለው በዛው ልክ ገምቶ ነው ወይስ ትክክለኛውን ተረድቶ እንደውም ከወገኖቻችን ጋር አብረን መኖር እንፈልጋለን ብሎ ያስባል? ይህ ጨዋታ እኮ የቲኬቶች ጨዋታ ነው። ባይ ዘ ወይ ይሄ ህዝብን ለህዝብ ለማጋጨት መሞከር ይሄኛው የዚህኛው ጠላት ነው ምናምን ማለት እኮ በዚህም በዛም ማለት ነው። በትግራይም በሌላውም አካባቢ ላይ የቲኬቶች ጨዋታ ነው፣ የቲኬቶች ፕሮፓጋንዳ እኮ ነው እንጂ የትግራይ ህዝብ እንዴት አድርጎ ነው የአማራ ልዩ ኃይል ይገለኛል ብሎ የሚያስበው? ወገኑ እኮ ነው። ቅድም እኮ ነገርኩ፣ ወንድሟ ልዩ ኃይል ባሏ መከላከያ ነው። ስለዚህ አሁን በዚህ ሰዓት በእግር ይሁን በመኪና እያቆራረጠ በእርግጠኝነት ከሽሬ ወደ ጎንደር ወደ ምናምን ይሄዳል፣ ወደዛ ይሄዳል። ወደ አዲስ አበባ የማት ህዝብ ያው እየመጣ ነው። ይህን ካነሱልኝ ግን አቶ ተክሌ፣ አሁን ትግራውያን ለምሳሌ በኢትዮጵያ አየር መንገድ በኩልም ትራንዚት መብረርም እንዲሁም ደግሞ በባንክም ብር ማውጣት ተቸግረዋል። ይህም ራሱ እንደው ህዝቡን ላይ ተጽዕኖ አይፈጥርም? ሌላው ህዝብ እየበደላቸው እንደሆነ አድርጎ ማሰብ አያስቡ? አዎ፣ አንዳንዶቹ ምናልባት ከፕሮፓጋንዳው ሰለባ የሆኑ ሰዎች አንዳንዶቹ የፕሮፓጋንዳው ሰለባ የሆኑት አዎ፣ እየተጠቀሁ ያለሁት በማንነቴ ሆን ተብሎ በኢትዮጵያ ወይም ደግሞ በኢትዮጵያ መንግስት ነው ብሎ ነገሩን ሊለጥጡት ይችላሉ። አንዳንዶቹ ግን አንድ በጣም የወረደ ወይ የወረደች የሴኩሪቲ ሰራተኛ እዛ አየር መንገድ ውስጥ የምታደርገው ነገር ነው ብሎ ነው የሚወስዱት። እንደ መንግስት ወይም እንደ ሀገር ሳይሆን ቀበሌ ላይ እኮ ጠቁሞ የሚያሳስር ማለት ትግሬውን ትግሬ ጠቁሞ እኮ ያሳስራል። አሁን ባለው ሁኔታ ገብቷል። በቆየ ቂም ወይም በፖለቲካ በተለይ የእነሱ ሰዎች የሆኑ ውሸታቸውን ሰው እንዲንገላታ ማለት ነው ጠቁመው የሚያስይዙ እኮ አሉ። አንዳንዱ የሆነ ወይ ቤቷን ፈልጎ ወይ ስራዋን ፈልጎ የሆነ ነገር እኮ ጠቁመው የሚያስይዝ አለ። ስለዚህ ይሄ የእንትን ሰዎች ምልህ የክፉ ሰዎች የተወሰኑ ክፉ ሰዎች ስራ እንጂ ሁኔታውን ተጠቅመው የሚያደርጉት የክፉ ሰዎች ስራ በመዋቅር ውስጥ በመንግስት መዋቅር ውስጥ የሚያደርጉት እንጂ
በመንግስት ደረጃው አይደለም በህዝብ ደረጃ በመንግስት ደረጃ የሚደረግ ነው ብሎ አያስብም። ህዝብ ማርሰው ህዝብን እርሰው እዚህ ውስጥ አውጣው። እንዲያውም ህዝብ ለህዝብ እየሸፈነ ነው ብዙ ነገሮች። ብዙ ደግ ሰዎች ናቸው ከጉዳት የሚያድኑት ራሱ በርካታ ጉዳት እንዳይደርስ የሚያደርጉት እና የጥቂቶች ክፋት የጥቂቶች ምቀኝነት መሆኑን ያቃል። ከህዝብ ጋር የሚያገናኘው አንዳችም ነገር እንደሌለ ያቃል። ምንም የተለየ ነገር የለውም ባይዘው። አንዳንድ የቋንቋ ወሰን እየፈጠርን ይመስለኛል እንጂ ጎጃሚውና ጎንደሩ በምን አሁን እንደዚህ አይነት ነገር ቢመጣ ጎጃሚው እንዲህ አርገ ጎንደር እንዲህ አርገ ህዝብ ይላል እንዴ? አይለም እኮ የቋንቋ ልዩነት ካልሆነ በስተቀር ደሴም እንትን ነው ያለው። ስለዚህ ህዝቡ ምንም እንደማያደርገው ምንም እንደማይደርስበት በደንብ አርጎ ይገነዘባል። በህዝብ አይደለም እንደነገርኩ በመንግስት ደረጃ እየተፈጸመ ነው ብሎ እንኳን አያስብም። ጥቂቶች ናቸው ይሄን እያደረጉ ያሉት። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኦፕሬሽኑ በኋላ ባደረጉት ገለጻ ላይ በተለይ ይህን ኦፕሬሽን በምንሰራበት ሰዓት ላይ ትልቅ ጥፋት ሳይደርስ እንዳጠናቀቁ ገልጸዋል። በተለይ ደግሞ መቀሌ አንድ ሰው እንኳን ሳይገሉ ይህን ኦፕሬሽን እንደመሩ የህወሓት አመራሮች ሀገረ ሰላም ላይ ሲርመሰመስ ሁሉ እያየናቸው ነው፣ ግን ጉዳት ላለማድረስ ብለን ትተነዋል የሚል ነገር ተናግረዋል። እንደው የምናየውና አንዳንድ ሰዎች ደግሞ እንደሚናገሩት ከእሳቸው ንግግር ጋር የሚቃረን ብዙ ነገር እየሰማን ነው። የእሳቸው ንግግርን አመን መቀበልና እውነት ነው ብለን መውሰድ እንችላለን? ያው ፋውል እሰራለሁ እኮ ብለዋል እሳቸው። ስለዚህ እንደ ፋውል አድርገን እንውሰደው እንጂ በጦርነት ላይ ሲቪል የማይሞትበት ምን አይነት ጦርነት ነው? ፊልም ነው እንዴ? እኮ እሱ ነው ምክንያቱም። ስለዚህ ሞተዋልም፣ ሰዎችን በተጨባጭ ሞተዋል። ቅድም እንዳልኩ መጠኑ ምን ያክል ነው ስትለው በሌሎች ኃይል ተገደልን ከሚለው በጣም ያነሰ ነው። ይህ በጣም ያነሰ እዚህ ግባ የምትለው አይደለም። በሌሎች ኃይሎች ለምሳሌ አሁን በቅድም ያልኩ ዘራፊዎች ተገደልን የሚለው ነው የሚበዛው። እንትኖች የሚበዙትም መቀሌ ላይ ባይዘ ወይ መርዶ እየበዛ ያለውም በእነዚህ ኃይሎች ተገደለ የሚባለው ሰው ነው። እና አንዳንዱ እኔ እንደ እንትን አድርገን ብንወስደው ትክክለኛ አገላለጽ አይደለም። ጦርነት ውስጥ ማነው ግጭት ውስጥ ነው የተገባው። ስለዚህ አንድም እንትን አልገደልንም የሚለው እኔ ትክክለኛ እንትን መስሎ አይሰማኝም። በጥፋት በዚህኛውም ኃይል በዛኛውም ኃይል እንትን ሲወራወር ኳስ አይደለም የሚወራወረው እኮ ጥይት ነው የሚዘንበው። ስለዚህ የፈረሱ ቤቶችም ሊኖሩ ይችላሉ፣ የተጎዳ ሰውም እንዳለ በተጨባጭ መቀሌ ላይ እናውቃለን። እና ይህኛው አገላለጽ ትክክል መስሎ አይሰማኝም። ራዘር ጉዳቱ ግን ያኛው ነው፣ በጣም ህዝቡን እየጎዳው ያለው። የትግራይ ህዝብ አሁን ብዙ ስጋቶች አሉበት። የህወሓት መወገድ በኋላ ቀጣይም በምን አይነት መልኩ እንሄዳለንም፣ የመንግስት ቀጣይ አካሄድ፣ ሁለተኛ ደግሞ እየተሰራባቸው ብዙ ስራዎች አሉና እንደው ግን ካዩት ከምን አንጻር የህዝቡ ግን ዋነኛ ስጋት የሚባሉት ምንድን ናቸው? እነዛስ ነገሮች በምን አይነት መልኩ ነው ሊስተካከሉ የሚችሉት? እንደ ድርጅት የ46 ዓመት ድርጅት እንደ መንግስት ደግሞ ኦልሞስት የ30 ዓመት መንግስት መዋቅር ነው የፈረሰው። ይህ መዋቅር ደግሞ የተወሰኑ መሰረተ ልማቶችም ጭምር አብረው ነው የፈረሱት። ይህን መልሶ ለመስራት የኢትዮጵያ ህዝብ ከተቀረው የኢትዮጵያ ህዝብ ጋር ሆኖ ያቅተዋል ብዬ አላስብም። ተመልሶ ይሰራል በአጭር ጊዜ ውስጥ። ራሱን የማደራጀት ልምድ አለው የትግራይ ህዝብ። ነገ ጧት ይሄ ነገር ተረጋግቶ ምርጫ በሚካሄድበት ሰዓት የራሱን የሚፈልጋቸውን ልጆቹን ይመርጣል። መተዳደር ይችላል፣ ችግር የለውም። ተመልሶ የማይገነባው የህዝቡ ስሜት፣ ቅድም ያልኩ የህዝቡ ስሜት ነው። እዛ ላይ ነው ልናተኮር የሚገባው። የሆነ እንትን ላይ አይደለም፣ የምግብ ምናምን። እነሱ ያው አስፈላጊ መሆናቸውን ባምንም እነዛ የሚቀርቡ ነገሮች ናቸው። ቲፒኤልኤፍ ሙሉ በሙሉ እንትን ሲል ክልሉ መረጋጋት ጀምሯል። ነገ ጠዋት ይዛቸው የምትሄዳቸው ናቸው። ኢትዮጵያውያን እኮ እየተደራጁ ነው አሁን ትግራይን ለመርዳት በአብዛኛው። ስለዚህ ይመጣል፣ ያ መሰረተ ልማቱም እርዳታውም ምኑም ይመጣል። በአጭር ጊዜ ውስጥ ሪከቨር ያደርጋል። ሪከቨር የማያደርገውን የህዝቡን ስሜት ነው መጠንቀቅ አለብንና መጠናት መቻል አለበትም ብለው አሁንም እዛ ጋር ነው እኔ በጣም አስምሬ መናገር የምፈልገው። ህወሓት በትግራይ ገጠራማ ቦታዎች ተበትና ነው ያለችው። ዋና ከተማውን ይመስለኛል የፌዴራል መንግስት ትኩረት አድርጎ ሄደው መቀሌን መቆጣጠር፣ ከዛ በኋላ ራሱን ቤዙን እያሰፋ ሙሉ ለሙሉ እነሱን ማስወገድ ነው። ግን አሁን ባለው ሁኔታ ላይ ትግራይ ገጠሩን እያስተዳደረች ነው ማለት እንችላለን? የመራች ነው ማለት እንችላለን?
አብዛኛውን እንትን ያስተዳደሩ ነው ማለት አሁን ቀደም ነገር ያለው እንደርታ አካባቢ ደዋዊ ትግራይ እንዳለ እስከ ማይጨው ድረስ እስከ ኢቨን ማለት አላማጣም ድረስ ያማራ ልዩ ኃይል ገብቶ እንትን ያደረገ ቢሆንም አስተዳደራቸውን እየመረጡ ነው። በመራውም በኩል እንደዚሁ እየተደራጀ መቀሌም አካባቢ እየተደራጀ ነው። አዲግራትም ምናምን ጀምሯል አሁን። ሶ የገጠሩ አካባቢ ላይ ምናልባት አንዳንድ ውርውር የሚሉ ኃይሎች ላይጠፉ ይችላሉ። ግን መከላከያው ኦልሞስት እየተቆጣጠረው ነው እና ገጠሩ ከተማው የሚለው ፕሮፓጋንዳ የነሱ ፕሮፓጋንዳ ነው። ከተማዋን ነው እንጂ ያዛት ገጠሪቱን ይዘናታል ወይም ደግሞ መቀበሪያቸው ትሆናለች የነሱ ፕሮፓጋንዳ ነው። አውሮፕላን እያረፈ እኮ ነው። ምንም አክስምም እኮ የአርሰውት የሄዱት እንትን እንጂ አውሮፕላን ማረፍ ይችላል። ስለዚህ ይሄ የነሱ ፕሮፓጋንዳ ነው በአብዛኛው እንጂ ኦልሞስት እንትን እያደረገ ነው። ምንድነው በአጭር ጊዜ ለመድረስ ግን ይሄ አሁን መዋቅሮችን ቶሎ ብለህ እስከ ቀበሌ ድረስ ወርደህ በገጠሩ በተለይ ለማስመረጥ እጥን ጊዜ ይፈጃል የታወቀ ነው። የክልሉ ካቢኔ ገና አሁን ነው የተመሰረተው። ከዛ በኋላ ደግሞ የአስተዳደር መዋቅሮች በዞን በመናምን ደረጃ እየተመረጡ ነው እየተዋቀሩ ነው። ከዛ ወደ ወረዳ ከዛ ወደ ቀበሌ ለመሄድ ጊዜ ሊጨርስ ይችል ይሆናል። በዚህ ወይ አንዳንዱ አካባቢ ላይ ህዝቡ መልሶ ራሱን እንትን ያረገ ነው። አሁን ወደ ምዕራብ አካባቢ ላይ ህዝቡ ራሱን በራሱ ያስተዳደረ እየመረጠ ነው። ከመከላከያ ጋር ኔትወርክ ሰርቷል። ችግሮች ሲፈጠሩ ይጠቁማል ለመከላከያ። አክቲቭ ነው ማለት ይችላል። መቀሌም አካባቢና ሄደውም በተመሳሳይ ሁኔታ ራሱን መልሶ ያዋቀረ ከመከላከያ ጋር የመረጃ ፍሰቱን ጠብቆ እየሰራ ነው ያለው። ስለዚህ ይሄ ቀረ የሚባለው የተወሰኑ ሪሞት የሆኑ የእንትን አካባቢና ይሄ ተከዜ ወንዝን ተከትሎ ያለው በዚህ በአብይ አዲ ተከዜን ተከትሎ ከላይ እስከ ታች ድረስ ባለው አካባቢ ሸለቋማ አካባቢዎች ላይ ነው የቀረውና ከሞላ ጎደል ሙሉ በሙሉ እየመራ ነው ማለት ይቻላል። አሁን በትግራይ ላይ አመራሮች ተበትነዋል፣ ሄደዋል፣ ተማርከዋል፣ እጅም የሰጡ ሰዎች አሉ። ይህን በተለያየ መንገድ ሰምተናል። ከመንግስት አንጻር ግን ህዝቡ አመራሮቹ እውነት እጅ ሰጥተዋል፣ ተማርከዋል፣ ግማሾችም ደግሞ እርምጃ ተወስዶባቸዋል የሚለውን አምኖ ለመቀበል አልተቸገረም። ምክንያቱም እንደ አምላክ ነው የሚያቸው። የሚሞቱ የማይመስሉ ሰዎች ናቸው። ለብዙ ዓመት እኛ አሁን ጠቅላይ ሚኒስትር መለስ ዜናዊ ሲሞት የሚሞት ብሎ አልመሰለን ነበር። እነሱ ጋር ደግሞ ለሰላሳ ዓመት ቅድም እንዳሉት ደግሞ ከዛ በፊት ደግሞ ወደ አርባ ምናምን ዓመት ያህል ጨፍልቀው ነው ያዙት የትግራይ ህዝብ እና በዚህ መልኩ ባልተጠበቀ መልኩ ሲወገዱ እውነት አምኖ ተቀብሎታል። ግን አሁን እኔ እኮ አይምሯችን ላይ የሳልነው ነገር ነው የአቶ መለሰ ምናምን ስትል ያው እንደሚሞቱና ሰው እንደሆኑ የሚያውቅ ሰው ብዙ አለ። እነዚህም ድርጅት ናቸው እንደሚጠፉ የሚያምን ብዙ ሰው አለ። አንድ ቀን ሊጠፉ እንደሚችሉ የሚያምን ብዙ ሰው ነው። ግን በአእምሯችን ድርጅቱ ባይዘወይ ድርጅቱ ይሄ ህወሓት ድርጅት ከህዝብ መነጠል የጀመረው ያው በረሃ ላይ ያሉ ጭቆናም ስለነበረ በረሃ መውጣታቸውና ከትግራይ ህዝብ ጋር አንድ ሆነው መዋጋታቸው ትክክል ነበር። የትግራይን ህዝብ የመረጠው ህወሓት ብቻ ሳይሆን ኢህአፓም መርጦታል፣ ኢዲዩም መርጦታል። ካለው ጂኦግራፊክ አቀማመጥ አንጻር ሌሎች ድርጅቶችን መርጠውታል። ስለዚህ ትግራይ ውስጥ ሲዋጉ ነው የኖሩት። ድርጅት መሆናቸውን ያውቃሉ። አብረው አሸንፈዋል። ከድርጅቱ ጋር መለያየት የጀመሩት ግን ድሮ ነው። ህገ መንግስቱ ሲጸድቅ፣ ኢትዮ ኤርትራ ጦርነት የተነሳ ጊዜ በርካታ ምክንያቶች አሉ ከድርጅቱ የተነጠለበት የትግራይ ህዝብ። ስለዚህ ደጋፊዎቹ የድርጅቱ ደጋፊዎች፣ አባላት፣ ተጠቃሚዎች የሆኑት እስከ ማምለክም እኮ የደረሱ ነበሩ። ድርጅቱን ብቻ አይደለም ግለሰቡንም፣ ማነው የፓርቲው መሪ አቶ መለስ ዜናዊን እንደ መልአክ የሆነ ለማምለክ የጀመሩ እኮ ሰዎች ነበሩ። እነዛን አትፈርድባቸው። አሁንም ውሸት ነው እያሉ ሊተኙ ይችላሉ። ምልህ እንደዚህ መሪዎች ተመተው ድርጅቱ ጠፍቶ ፈርሷል እኮ በተግባር ፈርሷል። መዋቅሩ ፈርሶ አይ ውሸት ነው የሆነ ነገርማ ቢኖር ነው የሚሉ አይታጡም። አገር ውስጥም ውጭም ያሉ በቅዠት ዓለም ውስጥ የሚኖሩ አይጠፉም። ገብቷል። እንደዛ ከደማቸው ጋር የተጣበቀ ማለት ነው። ነገ ጧት ስንሰማ የተወሰኑ የድርጅቱ መዋቅር የታችኛው መዋቅርም አብረው የተመቱ ምናምን እኮ ሊኖሩ ይችላሉ። ዝርዝር መረጃ ሲመጣ የምናየው ሊሆን ይችላል። ማን ሞተ ማን ዳነ የሚለው ማለት ነው። እንደ ህዝብ ግን እንደዛ ብለን አንውሰደው። እኛ የቀረጽ ነው ነው በቃ የትግራይ ህዝብ እንደዚህ ብሎ ያስባል ብለን የምናስበው ይመስለኛል። ስለዚህ ያ ስህተት ነው። እና ህዝቡ ትስነቲንግ በቃ አሁን ያወደቀ ጊዜያዊ መንግስት መጣ፣ ነገ ጠዋት ደግሞ እንትን ይመረጣል።
በቃ ተገዶ ህዝብ አንድ ስቴዲየም ሞልቶ ይሄን ቀይና ቢጫ ለብሶ ሲጨፍር ስላየ ነው መፈክር ሲያሰማ ስላየ ነው የትግራይ ህዝብ ይመስለናል። እኛም ምን ስለው ስዕል ራሱ ስተት ነው። ህወሓት እኮ እዚህ የአዲስ አበባን ህዝብ ስታስጨፍር ኖራለች። ገብቷል? ስቴዲየም ሙሉ እኮ ህዝብ እየወጣ ሲደግፋት ነበር አለ። የሚደግፍ ይመስለን ነበር፣ ግን በየመዋቅሩ ነው የሚወጣው። ስለዚህ ትግራይ ላይ እንደዚህ አይነት ድራማዎችን ስናይ እኛ የምንቀርጸው ነገር አለ። ገብቷል? እንጂ ህዝቡ ላይ ያ ነገር የለም። በቃ ድርጅት ነው፣ ኃላፊ ነው። ነገ ጠዋት የሚመጣ ድርጅትም ኃላፊ መሆኑን የትግራይ ህዝብ ያውቃል። መንግስታት አዲሶቹ አይደሉም ለትግራይ ህዝብ። መንግስት ይመጣል፣ መንግስት ይሄዳል። ፓርቲ ደግሞ አሁን የፓርቲ ፖለቲካ ከተጀመረ ደግሞ ፓርቲ እንደሚሄድ ያውቃል። ስለዚህ ግን እኛ ግን አብዛኞቻችን የቀረጽ ነው የትግራይ ህዝብ። እነሱ ይነግሩናል የትግራይ ህዝብና ህወሓት አንድ ነው፣ የትግራይ ህዝብ ማለት ህወሓት ማለት የትግራይ ህዝብ ነው ይሉናል። በዛ ደግሞ ስታዲየም ወጥቶ ምናምን ሰው ተሰልፎ ሲጨፍር ምናምን እናያለን። በቃ እኛም እንደዛ አድርገን እንስላለን ማለት ነው። ስለዚህ የአመለካከት ችግር ነው፣ የሳልነው ስዕል ችግር ነው እንጂ ትግራይ ህዝብ ረስቶታል። ያረሳው ያን ጥቃት ነው፣ ሊረሳው የማይችለው እሱን ነው። ምናልባት የትግራይ አዲሱ ካቢኔ ወይም ደግሞ አስተዳደር ተመስርቷል። እንደ አስተዳደሩ በምን ደረጃ ላይ ይገኛል? ከእናንተ ጋር ውይይት አድርጋችሁ ከሆነ ያለውን እስኪ ውስጣዊ ሂደቶችን እንደው ቢገልጹልን። አዲስ ካቢኔ እንግዲህ የአዋጅ 350/1995 በሚፈቅደው መሰረት አንድ መንግስት የአንድ ክልል መንግስት ሲወድቅ ጊዜያዊ አስተዳደር ይመሰረታል ይላል። ስለዚህ በዛ አዋጅ መሰረት መንግስት ጥሪ አስተላልፎ ነበረ ፓርቲዎችም እንዲሳተፉ ማለት ታዋቂ ግለሰቦች፣ ምሁራን ሆነው ያው ይመሰረታሉ ነው የሚለው። ግን ከዛም አለፍ ብሎ መንግስት የፖለቲካ ፓርቲዎች በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችንም ጥሪ አድርጎ ነበር። በዛ መሰረት ኢዜማ በጉዳዩ ላይ ባይዘወይ በቲፒኤልኤፍ እና በትግራይ ጉዳይ ላይ በተደጋጋሚ እየተነጋገረ የወቅቱን ሁኔታ እያየ አቋም እየያዘ የመጣ ፓርቲ ነው። ስለዚህ የመንግስትንም ጥሪ ተቀብሎ በትግራይ ክልል ደረጃ እና በፌዴራል ደረጃ የትግራይን ጉዳይ የሚከታተሉ ከፍተኛ አመራሮችን ሰይሟል። የክልሉን ጉዳይ እንዲከታተል እኔ ነበር እንትን የተባልኩት። ስለዚህ ኮሚኒኬት አደረግናቸው። ሰዎች እንድናዋጣ ነበረ እንትን ያደረጉን የነገሩን። ስለዚህ የተወሰኑ ሰዎችን የስራ ልምድና የትምህርት ማስረጃ ላክንላቸው። በሂደት ያው እንደሚያወሩት አይደለም፣ ያው ብዙ ስራዎች ሊኖርባቸው ይችላሉ፣ ግን ፍጥነታቸው እንደሚያወሩት አይደለም፣ በጣም ዘገዩ። መጨረሻ ላይ የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊው ጥሪ ያቀረበልን አራት ከሱ ጋር አምስት ፓርቲዎች ማለት ነው። አራት ፓርቲዎች ወደ ትግራይ ሄድን። ማን ማን ናቸው ፓርቲዎቹ? ኢዜማ፣ ትዴፓ፣ ራዴፓ እና ያው ራዴፓ ናቸው። ያው አረና እዛው ነበረ፣ ቸርማኑ እዛው ስላለ እዛው ነው የነበሩት አቶ አብርሃ ደስታ። ስለዚህ ስንሄድ ክፍተት ነገሮች አየን። በጊዜያዊ አስተዳደሩና በብልጽግና ፓርቲ ጽህፈት ቤቱ መካከል ትንሽ እንትን ነገሮች አሉ፣ ያለመናበብ ነገሮች። ምክንያቱም የጊዜያዊ አስተዳደሩ ስራ አስኪያጅ ተብለው የተሰየሙት ዶክተር ሙሉ ነጋ የፓርቲዎች የጋራ ፖለቲካ ስብሰባ ማነው መድረክ አዘጋጅተን ስብሰባ ይጠሩልን ብለን ልንጠይቃቸው አንዳንድ ጉዳዮችን ስንጠራቸው መምጣታችሁን አልሰማንም ነበር፣ ለማንኛውም እንኳን ደህና መጣችሁ፣ ጠርተን ልናነጋግር ነበር የፈለግነው ወዘተ የሚል ንግግር ተናገሩ። እኛ ተጠርተን ይሄድ ነው እንግዲህ ጊዜያዊ አስተዳደሩ አካል ልንሆን ነው። ኤንወይ ከዛ ብዙ ጥያቄዎችን ጠየቅናቸው እና መለሱ። ከዛ በኋላ ተራ በተራ ፓርቲዎችን ሲያነጋግሩ ያው ኢዜማ ደርሶት ስናነጋግር አንድ የቢሮ ኃላፊ ክፍት ቦታ መኖሩን የቢሮ ኃላፊ፣ ሁለት የምክትል የቢሮ ኃላፊ ቦታዎች እና ሶስት በቢሮ ኃላፊ ደረጃ ሶስት ኤጀንሲዎች መኖራቸውን እና ከነዛ ውስጥ አንዱን እንድመርጥ እንትን አረጉልኝ፣ አንዱን ምርጬ እንድገባ
አንድ ደግሞ የኛ ከኛ ጋር የሄደ ከፍተኛ ትምህርትም ያለው ወታደራዊ እንትኑም እውቀቱም ያለው ነበረ። እንደገና እሱን ደግሞ በከሙያው ጋር የሚመደብ ላንተ ይሄኛው አሉ። እኔ እንትኑ ብዙ አልተመቸኝም። አንደኛ ትራንስፓረንሲ ይጎለዋል። በምን መመዘኛ ነው ፓርቲዎችን የመረጥናቸው? አንድ ሁለት ለፓርቲዎቹ ቦታ ስንሰጥ በምን መመዘኛ ነው? በጽፈት ቤት ብዛት፣ በአባላት ብዛት ነው? በምን መመዘኛ ነው የሚለው ነገር ግልጽ አይደለም። ስለዚህ ላንዱ ሁለት፣ ላንዱ ሶስት፣ ላንዱ ምናምን የሚሉ አይነቶች አካሄዶች ስለነበሩ በአካሄድ ደረጃ እኔ ብዙም እንትን አላለኝም። ግን በፓርቲ ደረጃ መሳተፍ ትግራይን መልሶ በመገንባት አስተዋጽኦ እናደርጋለን ብዬ ስላመንኩኝ የኔን አመስግኜ ዝግጁነት ስለሌለኝ፣ ግን ለፓርቲው ነው ቦታው መሰጠት ያለበትና አማራጭ ሰዎችን መተካት አለብን። የዚህኛውን ተቀብለናል፣ ግን ደግሞ የካቢኔ አባል መሆን አለብን። አማራጭ ሰው እንስጥ ስንል ፈቃደኛ ሊሆኑ አልቻሉ። ምክንያቱም የሴኩሪቲ ቼክ አለን። ስለዚህ እናንተን ቼክ አድርገናል፣ ግን ሌላ ሰው አዲስ ሰው ስታመጡ ጊዜም እንትን ይልብናል ይፈጅብናል አይነት ኤንወይ እንትን አቀረቡና መቀበል አልቻሉ። ስለዚህ አንድ ሰው በከፍተኛ አመራር ደረጃ እንዲሳተፍ አድርገናል። በዞን እና በወረዳ የተወሰኑ ሰዎች እንዲገቡ እያደረግን ነው። ገና ወደታች ስላልወረዱ ነው። ስለዚህ ሹመት ያው እንዲህ ብዬ መጣው ማለት ነው። ምናልባት እርስዎ እንትን የሚሉት በፖለቲካ ፓርቲ ውስጥ የሚወዳደሩትን የሚሳተፉትን ስልጣን ይዞ ሀገሪቱን ለመምራት የተሻለ ሀሳብ ለማቅረብ ነው። ይሄ ድል ሲመጣ ደግሞ ያልተቀበሉበት ዋናው ምክንያት ከግልጽነት ባሻገር ምክንያቱ ምንድን ነው? እኮ በግለሰብ ደረጃ እንትን ሆነ ስትገኝ ነው አይደለ? እኔ እዚህ ጋር የራሴ ኮሚትመንቶች አሉኝ። በዛም ላይ በመርህ ደረጃ እኔ የስልጣን መጋራት የሚለውን ነገር እኔ የፖለቲካ አትሞስፌሩ ክፍት ሆኖ ፖለቲካ ግራውንድ ሌቭል ላይ ሰርተን ስልጣን እንድንይዝ ነው እንጂ ብዙ የምፈልገው። በሙያዬ ማገዝ እችላለሁ፣ በመልሶ ግንባታው ላይ እንደ ግለሰብ በሙያዬ ማገዝ እችላለሁ። ያንንም ገልጬላቸዋለሁ። በተለይ ፌዴራል አካባቢ ላይ ያሏችሁ መስሪያ ቤቶች ካሉና ኢፈርትን ጨምሮ አንዳንድ ካምፓኒዎች ካሉ ማገዝ እችላለሁ እዛው አካባቢ ላይ ሆኜ። ከዛ በተረፈ ግን ሰውን ተካ ነው ያልነው እኮ በኢዜማ ሰውን ተካ ነው ያልነው። እና አንደኛ ከመርሁ አንጻር፣ ሁለተኛ ከግለሰብ ኮሚትመንቴ አንጻር እና ይሄ ዝግጁነት ለምልህ ከዚህ ሄደህ እዛ ትግራይ ውስጥ ለማስተዳደር ዝግጁነትን ይጠይቃል። ከዛ አንጻር እንትን ሆኖ ስላላገኘሁት ነው እኔ እንትን ያልኩት እንጂ አመስግኛለሁ፣ ለእንትናቸው አመስግኛለሁ። ግን ለፓርቲ መሰጠት ነበረበት እና ለፓርቲ አልተሰጠም። እዚህ ላይ ጊዜያዊ መንግስቱ እንግዲህ ሁላችንም ማገዝ እንዳለብን አምናለሁ። ልዩ እገዛ ያስፈልገዋል። እሱን ማገዝ ማለት ትግራይን መልሶ ማቋቋም ማለት ነው። ምክንያቱም ኃላፊነት ተሸክሟል። ሜይ ቢ ምርጫው አሁን ምርጫ አይካሄድም ትግራይ ውስጥ። ስለዚህ አመትም ሊቆይ ይችላል፣ ሁለት አመትም ሊቆይ ይችላል። እርግጠኞች አይደለንም፣ ግን አትሊስት መጠናከር መቻል አለበት። አብዛኛዎቹ የካቢኔው አባላት ሲቪሎች ናቸው፣ ሲቪል ሰዎች ናቸው። የፓርቲ አባላት አይደሉም፣ የብልጽግና አባላትም አይደሉም። ነጻ ሰዎች ናቸው። እስከ ታች ድረስ የመቀሌን ከንቲባ ጨምሮ ነጻ ሰዎች ናቸው፣ ከፖለቲካ ነጻ የሆኑ ሰዎች ናቸው እየተደራጁ ያሉት። ስለዚህ እነዚህን ኃይሎች ማገዝ ለሚቀጥለው የትግራይ ትራንዚሽን ጠቃሚ ነው ብዬ አስባለሁ እና ለሰላማችንም፣ ለአጠቃላይ ሰላማችንም ጠቃሚ ነው ብዬ አስባለሁ። ሁላችንም በያለንበት ልናግዝ ይገባል የሚል እምነት አለኝ። ሊታገዝ ይገባዋል። ምንም እንኳ ምልህ ቅድም ያልኩ አንዳንድ የተወሰኑ ችግሮች ቢኖርበትም በጣም ፈታኝ የሆኑ ችግሮች ፊቱ ላይ ተደቅነዋል። የፈረሰ መዋቅር ነው እንደገና እያደራጀ ያለው። የፈረሰ ኢኮኖሚ ነው እንደገና እየገነባ ያለው። የኢፈርት ጉዳይ አንድ ትልቁ ፈተናው ሊሆን ይችላል። ምክንያቱም አብዛኛዎቹ ድርጅቶች ምን አድርገዋቸው እንደሄዱ ሁሉ አታውቅም። በእነሱ ተበድረው ገንዘቡን የት ይዘውት እንደሄዱ ሁሉ አታውቅም። በሂደት ነው ይሄ የሚታወቀው። ምን ኪሳራ ላይ እንደሉ አይታወቅም። ግን ደግሞ በርካታ የመንግስት በርካታ ሰራተኞችን ቀጥረዋል፣ በርካታ ደንበኞች አሏቸው። ስለዚህ የኢፈርት ጉዳይ አንድ ትልቁ ችግሩ ሊሆን ይችላል።
ሌሎችም ይቀድም ያልኩ አሁን የህብረተሰቡ የመጠቃት ስሜት እና ያን ሳይኮሎጂ አስተካክሎ ወደ ኖርማል ህይወቱን ለመቀየር ብዙ ፈተናዎች ሊገጥሙት ይችላሉ። ስለዚህ ሁላችንም ማገዝ አለብን መታገዝ አለበት ሚለው ነው እንትን ማድረግ እንፈልጋለን መግለጽ እንፈልጋለን። እንዴ የገጠመ ያለው ተግዳሮት የለም አሁን ያለው የጊዜያዊ አስተዳደር እንዴ ስትዋዩ የገጠማችሁ ተግዳሮቶችና ቀጣይስ ደግሞ እንደ ፈተና ይሆንብናል ብለም የሚሰጉት ነገር ካለ? ያው የካቢኔ አባል ስላልሆንን አልተወያየንም። ካቢኔው ላይ ነው እንግዲህ እንደዚህ አይነት ነገሮች ሊነሱ የሚችሉት። እንደ ፖለቲካ ፓርቲዎች ግን ትግራይ አካባቢ ላይ የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ፎረም ለመመስረት እና ትግራይ ውስጥ ያለውን አንዳንድ ፈተና አብረው እንደ ፓርቲ ለተዋቀረው ጊዜያዊ መንግስት ለማገዝ የጋራ አቋም ለመያዝ ፎረም እንትን እያደረግን ነው። ፎረም እየተፈጠረ ነው። የጋራ ፎረም ለጊዜው 5 ፓርቲዎች ነው ያሉት። ሌሎች ፓርቲዎች ሊመጡ ይችላሉ። እነዛ ፓርቲዎችም ሊታቀፉበት የሚችሉ የጋራ ፎረም እየፈጠርን ነው ያለነው እና ፈተናዎችን በፓርቲ ደረጃ ዲስከስ አድርገናል። ሊገጥሙት የሚችሉት ፈተናዎች የሚታዩ ፈተናዎች ናቸው። ስገልጻቸው የነበርኩት ፈተናዎች ናቸው። ስለዚህ እነዚህን ፈተናዎች ለማለፍ እነዚህ ፓርቲዎች በጋራ ይሰራሉ። የራሳቸውንም በጥናት ላይ የተመሰረተ ግብአት ለጊዜያዊ አስተዳደሩ ይሰጣሉ። ይሄን ለማድረግ እንትን አድርገናል። ፎረም ኦልሞስት ለመፍጠር ስምምነት ላይ ነው ያለነው፣ ሂደት ላይ ነው ያለው። ከዛ ውጭ ግን በካቢኔ ደረጃ የካቢኔው አካል ስላልሆንን ምንድናቸው ቻለንጆቹ፣ እንዴት ነው ሊሰራ እንትን ሊል የሚችለው የሚሉት ነገሮች አልተነጋገርንም ከጊዜያዊ አስተዳደሩ ጋር። ምናልባት ቀጣይ በትግራይ ላይ ምን አይነት ነገር መደረግ አለበት ብለው ያስባሉ? ምክንያቱም እርስዎ ተወላጅ ነዎት፣ ጎብኝተውታል፣ ችግሩን በደንብ አይተውታል። ፖለቲካ ውስጥም ደግሞ ብዙ አመት ተሳትፏላቸው አሉትና ያንን አይተው እንደው ምንድን ነው መደረግ ያለበት እንደ ሀገርም እንደ ትግራይ ህዝብም፣ አሁን የትግራይ ተወላጆችም እንደ ሀገርም እንደሌላውም ህዝብ ምንድን ነው ሊደረግና ትግራይን መልሶ ወደ ነበረችበት ህዝቡን ህይወት መመለስ የሚቻል? በመጀመሪያ ደረጃ የትግራይ ህዝብ አሁን ራሱን መልሶ በሚያደራጅበት ሁኔታ ላይ ነው ያለውና መታገዝ አለበት። መዋቅር መፈጠር መቻል አለበት። ይሄ መንግስታዊ መዋቅር የምንለው ነገር እስከ ቀበሌ ድረስ መዘርጋት መቻል አለበት። ለዚህ ፍጥነት ያስፈልጋል። በሁለተኛ ደረጃ ይሄን ሴኩሪቲ የትግራይ ፖሊሶች ምልህ አባላት ያልሆኑና ወንጀል ያልፈጸሙ አባላት እየተመለሱ ነው። በፍጥነት መመለስ መቻል አለባቸው። በፍጥነት ተመልሰው የዚህ የጸጥታው አካል መሆን መቻል አለባቸው። ሙሉ በሙሉ ትግራይን ፌዴራል መንግስቱ ወይም ደግሞ ፌዴራል መንግስቱ በአዋጅ የፈቀደለት ኃይል ገብቶ እገዛ ማድረግ መቻል አለበት። ጥበቃውን ማድረግ መቻል አለበት። ይሄ ዘረፋ፣ ውክቢያ፣ ሰዎች መገደል ወዘተ መቆም መቻል አለበት። ከዛ ቀጥሎ ደግሞ ቅድም እንዳልኩት የህዝቡ ስሜት እንዲመለስ ያ ብሶት እንዲቀንስ ገለልተኛ የሆነ አካል ተቋቁሞ ሪፖርት ማቅረብ መቻል አለበት። ከዛ በተረፈ ግን የኢኮኖሚ ምናምን ግንባታዎች ነው የሚሆኑት። ያ መዋቅሩም ራሱ ዲማንድ ያደርጋል። ፌዴራል መንግስቱም ኃላፊነት ያለበት ማድረጉ አይቀርም፣ እየተናገረም ነው። የመልሶ ግንባታው ጉዳይ ብዙም ያስቸግራል የሚል እምነት የለኝም እና የህዝቡ ስሜትና የጸጥታው ጉዳይ ነው መጀመሪያ እንትን መባል ያለበት መስተካከል መቻል አለበት። ከዛ አልፎ የዚህ የሚዲያው የነሱ ፕሮፓጋንዳ ወዘተ ምናምን ህዝቡ ራሱን ችሎ እንትን በሚልበት ሰዓትና ጀምሯልም፣ የራሱ ሚዲያዎች ጀምሯል። የድምፅ ወያኔ የነበረው የክልሉ ቴሌቪዥንና ሬዲዮ ጀምሯል። ይሄ እንትን እያለ ሲሄድ ባላንስ መፍጠሩ አይቀርም። የዚህ ይሄ ህዝቦችን እያጋጨ እየሰረቀ እየዘረፈ መኖር የሚፈልገው ይሄ ጽንፈኛ የሆነውና በዘረኝነት በቋንቋ ላይ የተመሰረተ ዘረኝነትን ሲያራምድ የኖረው ኃይል የእሱ ፕሮፓጋንዳ ሽባ እየሆነ ነው የሚሄደው፣ እየተስተካከለ ይሄዳል። ስለዚህ ወሳኙ ነገር የጸጥታና የመልሶ ማዋቀሩ ጉዳይ ነው፣ ፍጥነት ሊደረግበት የሚገባው። አንድ የመንግስት ሰራተኛ በከፍተኛ ችግር ውስጥ ነው የነበረው ለ3-4 ወር የዕለት ደራሽ የሆኑና ደሞዝ ወዘተ ደግሞ እንትን ማለት መቻል አለበት። ባንኮች ጀምረዋል፣ የበለጠ እንትን ማድረግ መቻል አለበት። ኢኮኖሚው እንዲያሰራራ የባንኮች የፋይናንስ ጉዳይ ወሳኝ ስለሚሆን ይሄ ነገር መደረግ መቻል አለበት። ከዛ ውጪ የኮሞዲቲ ፍሎው
በዚህ በአጎራባች አካባቢዎች ላይ ጸጥታው ከተከበረ ነጋዴ ለራሱ ሲልም ይዞ ስለሚሄድ ነገሮች እየተረጋጋሉ ይሄዳሉ የሚል እምነት ነው ያለኝ። እንግዲህ እኔ በኔ በኩል ጨርሻለሁ። ምናልባት በጉብኝቱ ወቅት ሄዶ ባዩት እንዲሁም ደግሞ ባጋጠሙት ነገሮች በሙሉ እንደ መናገርና ማስተላለፍ ፈልጋለሁ የሚሉት ካለ እድሉን ልስጥዎት። ይህን ጨርሻለሁ። እንግዲህ ለቃለ ምልልስ ፈቃደኛ ሆነው እዚህ ስለመጡልኝ ከልብ አመሰግናለሁ። አመሰግናለሁ። ክቡራን ተመልካቾቻችን ከአቶ ተክሌ በቀለ ጋር የነበረን ውይይት ይህን ይመስላል። በቀጣይ ጊዜ ከሌላ እንግዳ ጋር እስክንገናኝ ድረስ ሰላም።